የሰውነት ቅርጻቸውን እያሳዩ ይባስ ብሎ እንደውም በፓንት ብቻ መሄድ እኮ ነው የቀራቸው አንዳንድ። እንደውም እሱም አለ መሰለኝ ሳ ላይ ቀርቼ ነው እንጂ እንደዛ አይነት ነገሮችን የሚያደርጉት ለካ መንፈስ ተጭኖባቸው ነው እሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ባለሟሎች፣ በወደደን እና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። ምሕረት ቸርነቱን ሳያጎልብን ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ልዑለ ባሕሪ ስሙ ከአጥናፍ ዓለም እስከ አጥናፍ ዓለም የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ክብርት እናታችን ስሟ የተመሰገነ ከፍ ከፍ ያለ ይሁን። አሜን። ጻድቃን ሰማዕታት ቅዱሳን መላእክት እንደየማረጋቸው እንደየክብራቸው አምላክ ባከበራቸው መጠን ክብር ምስጋና ይገባቸዋል። አሜን። ውድና የተከበራችሁ በአንቺ የተዋህዶ ልጅ ቻናል ተከታዮች በሙሉ እንዲሁም ደግሞ በዓለም ላይ የምትገኙ የአዳም ዘሮች በሙሉ በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ፣ ወጥቶ ከመቅረት ወድቆ ከመሰበር ይሰውራችሁ፣ ከዘመናዊነት ሰለባ ይሰውራችሁ ቅዱስ እግዚአብሔር። እንዲሁም ደግሞ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን፣ መተዛዘንን ቸሩ መድኃኔዓለም ያድልላት። መከፋፈልን ከምድረ ገጽ ያጥፋው እግዚአብሔር አምላክ። አንድነትን ያጎናጽፋት ለሀገራችን፣ እንዲሁም ደግሞ ለዓለማት ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም ሰላም እንሆናለን፣ በሰላም ወጥተን እንገባለን፣ ቤተሰቦቻችን እንረዳለን፣ ለሁሉም ነገር እንሆናለን። እንዲሁም ደግሞ በስደት በእስር ቤት የሚሰቃዩ እህት ወንድሞችን እግዚአብሔር አምላክ ያስባቸው፣ ይጎብኛቸው፣ በሰላም በጤና ለሀገራቸው ያውቃቸው። በእውነት ረሃብ ክፉ ነው፣ እርዛት ክፉ ነው፣ ተስፋ ወደ መቁረጥ ነው የሚያስገባው እና እግዚአብሔር አምላክ ያስባቸው። በሰላም እንደወጡ በሰላም ወደ ሀገራቸው እንዲገቡ ቅዱስ እግዚአብሔር ከጎናቸው ይሁን፣ ይፍቀድላችሁ። ሁላችሁም በጸሎታችሁ አስቧቸው ማለት ነው። እንዲሁም ደግሞ ለሀገራችን ለኢትዮጵያ በአሁኑ ሰዓት በጣም ጸሎት ያስፈልገናል። የሁላችንም ኃጢአት ነው እንግዲህ ሀገራችን እንደዚህ እንድትታወክ፣ የንጹሐን ደም እንድፈስ፣ አርሶ አደሩ እንድሰቃይ፣ ቀየው ጥሎ ወደ ሌላ ቦታ ተሰዶ ጎርፍ ውሃ እየጠጣ እንድሰቃይ፣ በበሽታ ተበክሎ እንድሞት የሚያደርገው ሁሉ የእኛ ስቃይ ነው። እግዚአብሔር አምላክ ሳያይ ቀርቶ ሳይሆን እኛ ስላልተመለስን ነው እና ሁላችንም ተጸጽተን ወደ እግዚአብሔር ተመልሰን ለሀገራችን ሰላም እንዲወርድ መጸለይ አለብን ማለት ነው። እግዚአብሔር አምላክ እንድንጸልይ የንስሐ እንባ ይስጠን። ያለ ንጹህ ልብ ዝም ብሎ መጸለይም ከንቱ ውዳሴ ነው የሚሆነው እና የተሰበረ ልቦና ይስጠን። በእውነት በተሰበረ ልቦና አምላካችን እንድንጸልይ እሱ ይርዳን ማለት ነው። እሱ ሳያውቅ የሚሆን ነገር ስለሌለ ምንም የማይሳነው አምላክ ደግሞ ይራራልን እላለሁኝ። ሁላችሁም ልትጸልዩ ይገባል። በእውነት እኛ ኃጢአተኞች ነን፣ በደለኞች ነን። እኛ ባጠፋነው ጥፋት ፈጣሪ የፈጠረውን ሰውነታችንን ቤተ መቅደሳችንን የፈጣሪን ቤተ መቅደስ ባበላሸ ነው ባፈረስ ነው ምክንያት በእኛ ኃጢአት ነው። ምንም የማያውቅ አርሶ አደር ቆሎ በልቶ የሚያድር ቆሎ በልቶ ልጁን የሚያስተምር መሬት ላይ ተኝቶ ልጁን የሚያስተምር እውነቴን ነው የምላችሁ። ብቻ ምን ብዬ ልግለጽ? እንደዚህ የምትሰቃይ ህብረተሰብ ሰው የምትሰቃየው በእኛ የተነሳ ነው። በእኛ ጥፋት፣ በእኛ በፖለቲካ ወሬ፣ እኛ በተደላደለ ሀገር ላይ ቁጭ ብለን ሀገር ውስጥ ያሉ ህዝቦች እንዲዋጉ የምናደርጉ እኛው ራሳችን ነን። ምንም ስለ ፖለቲካ የማያውቅ ምንም ነገር ስለ ሀገር የማያውቅ ዝም ብሎ ተነስቶ እኔ እንደዚህ ነኝ፣ እኔ አማራ ነኝ፣ እኔ
ትግሬ ነኝ እኔ ኦሮሞ ነኝ እያለ ሁሉም ተነስቶ እርስ በርስ ይዋጋል። በዛን ሰዓት እዛ ያለው ደግሞ ብዙ ፈተና ይደርስበታል ማለት ነው። ዘር የሚባል ነገር ምን እንደሆነ የማያውቅ እግዚአብሔር በፈጠረው የምኖር ዝም ብሎ ለራሱ የምኖር ህዝብ የሚሞተው በእኛ ጥፋት ነው እና እግዚአብሔር አምላክ መከፋፈልን ከምድረ ገጽ ያጥፋው ላለሁኝ። በንግግሬ ደግሞ አስቀየሚያችሁ ከሆነ በእግዚአብሔር ስም ይቅርታ። ዛሬ ደግሞ የመጣሁት በአዲስ ነገር ነበረ። እንግዲህ መናገር ያለብኝን ነገር እየተናገርኩ ቆየው ማለት ነው። በእግዚአብሔር ስም ይቅርታ። ዛሬ የመጣሁት አንዳንድ ነገሮችን ልላችሁ ፈልጌ ነው። እኔ ቻናሌን ሲከፍት እንግዲህ መልካም ነገሮችን ለማስተላለፍ ነው። እኔ የተጠቀምኩትና ሰዎችን ይጠቅማል ይማሩበታል ብዬ የማስበውን ብቻ ነው በቻናሌ ማስተላለፍ የምፈልገው ማለት ነው። እና ሁላችሁም ደግሞ ብትችሉ ሰው የሚማርበትን ነገር ይህ ትርክ ምርክ ወሬ ሳይሆን ትንሽዬ ሰው አንድ ሁለት ሰው ለምን በእናንተ ትምህርት በእናንተ ነገር አይደሰትም አይለወጥም? ይበቃችኋል ጋጋታ ከሚበዛ ማለት ነው። ሰው ላይ ጠቀም ዝም ብሎ አይቶ ምንም ጥቅም የለውም። እናንተ ሰውን ጠቅማችሁ ብትጠቀሙ መልካም ነው ብዬ አስባለሁ። እናንተም አውቃችሁ ሰውን ብታሳውቁ መልካም ነው ብዬ አስባለሁ። እናንተ ሳታውቁ ባዶ ጭንቅላት ይዛችሁ ለመታወቅ ከምትሞክሩ አውቃችሁ ባትታወቁ መልካም ነው ብዬ አስባለሁ። በአሁኑ ሰዓት ጋጋታው ለመታወቅ እንጂ ለማወቅ አይደለም። የምሬን ነው ብላችሁ በምን ዓላማ ቻናል እንደምንከፍት ራሱ እኔ ግራ ይገባኛል። እና ለማንኛውም ለማወቅ ሞክሩ እንጂ ለመታወቅ አትሞክሩ። በቻናላችሁ ለማስተላለፍ ብላችሁ የሆነ ነገር ለማንበብ ትጥራላችሁ እና በዛን ሰዓት ደግሞ እናንተም የበለጠ እውቀት ታገኛላችሁ ማለት ነው። ከኃጢአት ጎዳናም ራሱ ይመልሳል። በተለይ መንፈሳዊ ነገር የምታቀርቡ እህቶች ይመልሳችኋል። የተለያዩ ነገሮችን ስታነቡ እራሳችሁን ታገኛላችሁ። ስለዚህ መልካም ነገር ለማስተላለፍ ሞክሩ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት በወጣትነት ብዙ ፈተናዎች ይገጥሙናል እና ከፈተናዎች ይልቅ ደግሞ አሁን አርተፍሻል የምናደርግ ሰዎች ብንጠነቀቅ መልካም ነው ብዬ አስባለሁ። በእውነት ሁማን ሄር እሱን የምታደርጉ እህቶቼ በእግዚአብሔር ስም ብታቆሙ መልካም ነው ብዬ አስባለሁ። ለካስ አሁን ቪዲዮ አሳያችኋለሁኝ። ሁማን ሄሩ ለካ የመንፈስ መሰብሰቢያ ነው። መንፈስ ያለባቸው ሰዎች ተላጭተው የሆነ እንደ ስለት የሚያስገቡት። ከአምስት ዓመት በፊት በጣም ታምሜ ስለነበር ነው የተሳልኩት። ዛሬ የመጣሁት ስለቴ ላስገባ ነው። ስለ ማማርና ማስጠላቱ አላስብም። ለአምላኬ ስል ስለሆነ አደርገዋለሁ። ጃንቲ ከደቂቃዎች በኋላ ወደ ቤተ መቅደሱ ገብታ ጸጉሯን ተላጭታለች። ለእርሷ ጸጉሯ ለአምላኳ የምትሰጠው ውድ ስጦታ ነው። ለብዙዎቹ የሂንዱ እምነት ተከታዮችም እንደዚሁ። ለዚህም ሲሉ የተላጩት ጸጉር ከዚህ በኋላ ወዴት እንደሚሄድ አይጨነቁም። ለቤተ መቅደሱ አስተዳዳሪዎች ግን የጸጉሩ ስጦታነት ለአምላካቸው ለግንሽ ብቻ አይደለም፣ ለእነርሱም ጭምር እንጂ። የሂንዱ እምነት ተከታዮች እዚህ ቤተ መቅደሱ መጥተው የሚላጩት ጸጉር ከተሰበሰበ በኋላ መዳረሻው የሂውማን ሄር አምራች ኩባንያ ነው። የእምነቱ ተከታዮች ለአምላክ ያሉት ጸጉራቸው እንደ ጥንካሬና ውፍረቱ ዋጋ ወጥቶለት በገንዘብ ይቸበቸባል። ይሸጡልናል ማለት ነው። ሲሸጡ ደግሞ እኛ እንገዛለን በውድ ዋጋ። ከገንዘባችን አልሆንም ከጤናችንም አልሆንም፣ እሱን ጭንቅላታችን ላይ እናደርጋለን። የመንፈስ መሰብሰቢያ እንሆናለን ማለት ነው። ለካስ ለዛ ነው የውጭ ሀገሮችን ጸባይ ይዘን ራቆታችን የምንሄደው። ለካ መንፈሱ ነው እንደዚህ የሚያደርገን። እኔ እኮ አልገባኝም ነበር። የተለያዩ ነገሮችን ሰዎች ሲያመጡ ጡታቸውን እያሳዩ ደረታቸውን ገልቦ እያሳዩ ሲሄዱ የሰውነት ቅርጻቸውን እያሳዩ ይባስ ብሎ እንደውም በፓንት ብቻ መሄድ እኮ ነው ቀራቸው። አንዳንድ እንደውም እሱም አለ መሰለኝ ሳላይ ቀርቼ ነው እንጂ እንደዛ አይነት ነገሮችን የሚያደርጉት ለካ መንፈስ ተጭኖባቸው ነው። እሱን እየተሸከሙ ያ ከነሱ የመጣ መንፈስ አድሮባቸው ነው ብዬ ነው የማስበው። ስለዚህ እባካችሁ ብንችል እግዚአብሔር አምላክ ሁላችንም ቆንጆ ሁሉ አድርጎ ነው የፈጠረን። ምክንያቱም በአምሳሉ ስለፈጠረን፣ ምክንያቱም የእሱ ቤተ መቅደሱ ስለሆነን አሳምሮ ነው ሁላችንም የፈጠረን። ያለንን መንከባከብ አለብን እንጂ ሌላ ነገር ውስጥ ባንገባ፣ ከገንዘባችንም ሳንሆን ከጤናችንም ሳንሆን ከምንቀር ያለንን ጸጉራችንን ተታጥበን። አሁን እህቶች አንዳንድ እህቶች አሉ መልካም ነገር የሚያስተምሩ። የምሬ ነው ሙላችሁ፣ ጸጉራችሁ እንዴት መንከባከብ እንዳለባችሁ
እንዲያድግ እንዴት ማድረግ እንዳለባችሁ የሚያስተምሩ መልካም ሂቶች አሉ። ከነሱ የተማራችሁ ጸጉራችሁን ድረዝም አድርጉ፣ ባይደዝም እንኳን ያለችሁን በቃ አሳምራችሁ ተጠቀሙ ማለት ነው። ማርያም ነው ማለት በጣም ክፉ ነገር ነው። እኔ ተጠቅመ ማራቅም እግዚአብሔርን ይመስገን። የምትጠቀሙ የመንፈስ መሰብሰቢያ ባትሆኑ መልካም ነው ያስባለሁኝ። እግዚአብሔር አምላክ ልቦና ይስጠን። ከዚህ ያልተማርን ከየትም እንማራለን ብዬ አላስብም። ስለዚህ ተጠንቀቁ፣ ከእግዚአብሔር ጋር አንጣላ ማለት ነው። እንደዚህ ያን የተለያዩ ነገሮች ይመጡብናልና ይህን ተጠንቀቁ። እንደዚሁም ደግሞ የተለያዩ ነገሮችን ፊታችን ላይ ምናምን ስናደርግ ሌላ መልክ ነው የምናወጣው። እንደዛ ባይሆን መልካም ነው ብዬ አስባለሁኝ። ተውት ይቅርባችሁ። የእናንተ ውበታችሁ ራሱ በጣም ያምራል። ያን ነገር ስትቀጥሉ ራሱ የጸጉራችሁ ጤና ነው የሚጠፋው። እና አታድርጉ፣ ለብዙ ነገር ያጋልጣል። ተውላችኋለሁኝ። እንዲሁም ደግሞ በመቀጠል የመጣሁት ደግሞ ምንድን ነው፣ ብዙ ነገር እላችኋለሁ፣ ግን በመቀጠል ቀስ እያልኩ በወጣትነት የሚያጋጥሙንንም ነገሮች እነግራችኋለሁ ማለት ነው። ግን ዛሬ ደግሞ አሁን በመቀጠል የምነግራችሁ የምትሳደቡ እህት ወንድሞች ማለት ነው፣ ስድብ የዲያብሎስ ነው። የምሬ ነው ምላችሁ። ተሳድቦ የጸደቀ ሰው የለም። ቅዱሳን ለምን ሰደበ? ቅዱሳንን ለምን ተሳደቡ ብለን በእንትን ሊሆን ይችላል፣ እኛ ከውስጣችን በቃ ተሰምቶን ምናምን ሊሆን ይችላል። ግን ይህ አያጸድቀንም እንዴ? አያጸድቀንም። በእውነት ስድብ አያጸድቀንም። ለምን እንደዚህ ሆነች እንደዚህ ሆነ ብለን ሰውን ልንሳደብ አንችልም ማለት ነው። አያስፈልግም። በቃ ተገቢ አይደለም። ከስድብ ምክር መልካም ነው ብዬ አስባለሁ። መክራችሁ መልሱት። ካልመከራችሁ ራሱ መከራ ይመክረው የለ እንዴ? ሰው እኮ የስራውን ያገኛል። በሰፈረው ቁጥር ይሰፈርለታል፣ በቆፈረው ጉድጓድ ደግሞ ለራሱ ይገባል። ስለዚህ የቻለ የራሳችሁን ግዴታ ተወጡ። ምከሯቸው። እህቴ ይሄ እኮ ጥሩ አይደለም፣ እንደዛ አታድርጊ፣ ለምንድነው እንደዛ የምትሆኑ ብላችሁ መምከር እንጂ። በተለይ የተዋህዶ ልጆች አንዳንድ ቦታ ላይ ኮመንት ማየት ወዳለውና በስመ አብ ወወልድ ወመንፈስ ቅዱስ እኔ እንጃ ምን ብዬ ልንገራችሁ። በጣም አጸያፊ ስድብ ነው የምትሳደቡት። አትሳደቡ። ስጀምር ሁላችንም ኃጢአተኞች ነን። የእኛ ነገር የእኛ ጉዳችንን እግዚአብሔር ስለሚሸፍንና ወጥቶ ስላልታየ እንጂ እኛ ሁላችንም ውርደታሞች ኃጢአተኞች ነን። የምሬ ነው የምላችሁ። በቀን ፈጣሪውን ሳያሳዝን የሚውል ማን አለ? ማን አለ? የለም። በሀሳብ ሊሆን ይችላል፣ በድርጊት ሊሆን ይችላል። በተለያየ ነገር አምላካችንን ሳናሳዝን አንውልም ማለት ነው፣ ማንኛውም ሰው። ስለዚህ አይናችንን ላይ ትልቅ ምሰሶ አስቀምጠን የወንድሞቻችን የእህቶቻችን ጉድፍ የምንጠቁመው እኛ ማንን እንዴ? ማንን? ተው፣ እራሳችሁን ዝቅ አድርጉ። ወንድሞቻችሁን እህቶቻችሁን አክብሩ። ለስንት ዓመት ኑሮ ነው? እድሜያችን እኮ አጭር ናት። ለዛች ደግሞ መልካምን ነገር ሰርተን ማለፍ አለብን እንጂ በስድብ በተለያዩ ነገሮች መውደቅ የለብንም ማለት ነው። ብንችል መልካም ነገሮችን ለማስተማር መሞከር፣ ተገላልጦ መሄድን መተው። እህቶች በተለይ እኛ ሰውነታችን ተገላልጠንና ዱቄት ተቀብተን ስለሄድን አይደለም ትዳር የምናገኘው። ትዳር የሚገኘው የእግዚአብሔር ስጦታ ሲሆን ደግሞ እህቶች ጤና ልብ ያለሽና ንጹህ ልብ ያለሽና ብልሃተኛ ብልህ ሴት ከሆንሽ፣ ትሁት ሴት ከሆንሽ፣ ቁጡብ ሴት ከሆንሽ ትዳር ታገኛለሽ። የምሬን ነው የምልሽ። ተገላልጠሽ ስለሄድሽ ትዳር አይገኝም ምንም ማለት ነው። ቆንጆ ነኝ ብለሽ የምታስቢ ከሆነ ደግሞ ቆንጅናሽን አይቶ የመጣ ሰው አይጠቅምሽም። ቆንጅና በምረግፍበት ሰዓት ይሄዳል ማለት ነው። ይሄ ምንድነው? ብዙውን ጊዜ የተለያዩ ነገሮችን ስለማይ ነው። ደጋግሜ በቪዲዮዎች ላይ እንደዛ አይነት ነገሮችን አስቀምጣለሁ። ምክንያቱም የማይሆን ነገር ስለሆነ ደግሞ ከህይወታችሁ የሆነ ነገር ሲወጣ ሲጠፋ በጣም አትዘን። የምሬ ነው የምላችሁ። ምክንያቱም እግዚአብሔር የፈቀደ ብቻ ነው ከህይወታችን ጋር የሚሆነው፣ ለእኛ የሚሆነው ፈጣሪ የፈቀደው ነው። ምክንያቱም እግዚአብሔር ለዓላማ ነው የፈጠረን። ያለ ዓላማ አይደለም ፈጣሪ የፈጠረን። ለዓላማ እስከፈጠረን ድረስ ዓላማውን እሱ ነው የሚያሳካው። ስለዚህ እኛ ባለቀስንና በተጨነቅን ቁጥር ምንም የሚሆነው ነገር የለም። በህይወታችን በሚፈጠሩ ነገሮች ሁሉ አመስጋኞች መሆን አለብን። የምሬ ነው የምላችሁ። ስናመሰግን አምላክ ደግሞ የበለጠ ነገር ያደርግልናል ማለት ነው። ተመስገን አምላኬ፣ አንተ ያልከው ሁሉ በህይወቴ ይሁን ብለን ማለፍ አለብን። ስለዚህ ተጠንቀቁላችኋለሁ። በተለይ እህቶቼ ተመለሱ፣ ክፉ ነገር አትናገሩ።
በቃ የሆነን እንጃ የተለየ ስሜት ነው የምሰማችሁ ህይወት ለምን እንደሆነ ባላቅም ራስን ማዋረድ እንጂ ራሳችንን ስናዋረድ አምላክ ደግሞ ከፍ ከፍ ያደርገናል እንደዛ ነው ላችኋለሁ እንግዲህ ብዙ አወራውባችሁ አይደል በቀጣይ ቪዲዮ እንደ እግዚአብሔር ቅዱስ ፍቃድ የምንገናኘው ይሆናል በርቱ ጠንክሩ ተስፈኞቹ ሁኑ እንጂ ተስፋ ቆራጮች አትሁኑ እግዚአብሔር አምላክ እናንተ ጋር ይሁን የዛሬ ምክር ይሄን ይመስላል በመቀጠለው ቪዲዮ እስከምንገናኝ የድንግል አማላጅነት የእግዚአብሔር ቸርነት የመላእክት ተራዳይነት ጥበቃቸው አይለየን መልካም